በእርሶ የህይወት ዙሪያ የሚያጠነጥነው ይህ የጀግና ወሮታ የሚለውና በሰለሞን ለማ ገመቹ ተጽፎ በ2004 ዓ.ም በታተመው መጽሐፎት ላይ እጅግ የሚያስደንቁ ታሪኮች ሰፍረዋል። የጦር ግንባር ጓዶቹ ታሪክም የማይረሳ ነው። እስኪ ከነሱ መካከል ብዙዎቹን አይቻቸዋለሁ፣ ያለን ሰዓት ውስን ስለሆነ ግን ስለ አይበገሬው ጀማል ባጭሩ ይንገሩኝ እስኪ መቶ አለቃ። አይበገሬው ጀማል ከዲር ጓደኛዬ ነው፣ ቅጥሬ ነው። ስለ አይበገሬው ጀማል ከዲር ኬራ ጋር ከና አያቱ ነው የማውቀው። ጀማል ከዲር ኬራ ጋር ከጀግናም ጀግና የኢትዮጵያ የክፉ የቁርጥ ቀን ልጅ አይበገሬ ያልኩትም በየትኛውም መስመር በየትኛውም ቦታ የማይበገር ወደ ጠላት ጦር በምንሄድበት ጊዜ የጦር አመራሩ ከየትኛውም ኢትዮጵያዊ በላይ የሆነ የጦር ሜዳ ጓደኛዬ ነው። ጦርነት በአንድ ቀን ብቻ የሚገለጽ አይደለም። እኔ የገለጽኩት እዛ ላይ ከጠላት ከሶማሌ ወታደር ጋር እጅ በእጅ ገጥሞ በኮማንዶና በጁዶ 48 ሰዓት ምግብ ያልበላ ጀማል ከዲር 48 ሰዓት ምግብ ውሃ ያላገኘ ጀማል ከዲር ከሶማሌ ኮማንዶ ጋር እየተገላበጡ እጅ በእጅ ይዋጋሉ። ምሽግ ውስጥ ነው? ምሽግ ውስጥ እልደሬ የምትባል ቦታ ነች። እቺ ቦታ ብዙ ቦታ ላይ እኔ ከጀማል ከዲር ኬራጋ ጋር ብዙ ቦታ ተዋግቻለሁ። ብዙ ድል አድርገናል። ብሉ አሸናፊን ከክፍላችን የመጀመሪያ የአምሳ አለቃ ማዕረግ በጣም ውድ ነው በእኛ ዘመን። አንድ ጊዜ የአምሳ አለቃ ማዕረግ የተሾም ነው ከኔ ጋር ነው። ጀማል ከዲር ምክትል አዛዥና የአንደኛ መቶ መሪ ነው። ስንዋጋ እንዲሁ ወደ 72 ሰዓት ተዋግተን ያለ ምግብ ያለ ውሃ ያቺን ቦታ ያዙ አሉ። ጀነራል ሙላቱ ነጋሽ የሚባሉ የምስራቅ እዝ ያዘ እዛ ቦታ ላይ ለትንሽ ብር አንድ ብርጌድ ነው የከበበን። መጨረሻ ላይ የእሱን አይበገሬነትና በጦር ሜዳ ያስመሰከረ ጀማል ከዲር ኬራ ጋር። አዎ እንግዲህ የብዙዎቹን ታሪክ ሰፍረዋል እዚህ ላይ። የጀማልን እንዲያነሱልኝ የፈለግኩት ግን መቶ አለቃ በጠላት እጅ ተፈጥርቆ የተያዘውን ጉሮሮ አላቀው በህይወት እንዲቀጥል አድርገውታል። ስለሱ ነገር እስኪ ንገሩኝ። የምወደው ነው ጓደኛዬ ነው። መጥፎ ነገር ውስጥ ከተትሽኝ በጣም የምወደው ወንድሜ ነው። ከእናቴ ልጅ በላይ የምወደው ነው። አብረን ነው የተነጋገርን ጦራችን የምንመራው። በቀለ በዚህ በኩል መትረየሱን ምናምን ስለኝ ድምፁ ጠፋብኝ በአንድ አቅጣጫ። ጀማል ስለው የለም ትላልቅ ተይዟል። በኋላ መገናኛ ሬዲዮችን አማረ ከበደ ይባላል፣ ጎንደር ልጅ ነው። አረ በቀለ በላይ ሶማሌው ጀማልን ገደለው፣ ሶማሌው ጀማልን ገደለው አለኝ። ደስ እያሰባበርኩ ሲመጣ ይታገላል፣ ይጥረዋል፣ ከላይ ይሆናል፣ ከታች ይሆናል። መጨረሻ ላይ እስትንፋሹ ሊቋረጥ እንዲህ ይዞት በዚህ በኮሌታ ነው ያዘው። ስጥል ያደረገው ማለት ነው፣ ሀንግ አድርጎታል። ከላይ ሱማሌው ተቀምጧል። እንዳልተኩስ ጀማል አለ፣ ጀማል ከስሬ አለ። መጨረሻ ላይ ያስኩትን ሰደፍ ያስኩኝና በሰደፉ የሱማሌውን ጭንቅላት አንዱን ስበርቀው እንደ ኮፍያ አነሳውለት። ስታክል ጀማል ከላይ ሆነ። ገድል ነው ጀማል ተላቀቀ፣ ትንፋሹ ቋረጠ። የሚገርም ነው የወታደርን የጓደኝነት ጥግ ያየውበት ነገር ነው። እና የሰራዊታችን ትልቁ መገለጫ ጓዳኝነት ነው የሚል እምነት አለን። የጓዶችን ህይወት ለማትረፍ የሀገርን ክብር ለማስጠበቅ ጓዶች ቀድሞ መስዋዕትነት ይከፍላሉና እሱን ያየሁበት ነገር ስለሆነ ነው። ጀማል ከዲር ከዛ በኋላ ምን ፈጠረ በኝ ከዳነ በኋላ ጦሩን አስተባበረ። ሶማሊያ ላይ የማዳግም እርምጃ ወሰደ። እልክ ውስጥ ገባ። የቆሰለ ነብር ሆነብኝ። እምባዬ የተናነቀኝ ጀማል ስለሞተብኝ። ለጀማል መጨረሻ ምን ሆነ? ከ83 በኋላ ጀማል ከዲር ኬራ ጋር በችግርና በረሃም ነው
ታሙ የሞተው እምረዳው ወገናቱ ሌላው ደግሞ እንግዲህ የካሳንቺሱ አራዳ ያለው ጥብስ እሷ መሳራች እሷም ጀግና ናት። እስኪ እሱን ገጠመ እሷ አለች። አሁንም ይህንን ፕሮግራም አግኝታ ታየዋለች። አርጅታለች። አሁን የሆኑ ጉጉፍቶ ሆናለች። ጓደኛዬ ናት እና 50 ካሊቨር የሚጭኑ ፓናርድ ፒቲአሮች ነበሩን። የሁለተኛ ዓለም ጦርነት ምናምን ራሻ ይሁን ማን እንደላከልና አይሄዱም። አሸዋም ይዛቸዋል። እነሱ መግፋቱን መከራ ነበር እና እሱ ላይ ምድብተኛው በጠላት ይሞታል። ተሰወየኛ የዛ ፓናርድ ምድብተኛ ማለት ነው። ያለው መሸሻ ቀልጣፋ ነውና ላጣለና ቀደምትነት ይወስዶ ያን መትረየስ ለመተኮስ 50 ካሊበሩን ለመተኮስ ወጣ። በቃ ከምድብተኛው በላይ ሲከላከል ሲዋጋ ዋለ። ተጠቅሞበት አያውቅም። ተጠቅሞበት ምን እኮ ነው የሚገርም እኮ ነው። ወታደር እኮ ስፈልግ ሄሊኮፕተር ይነዳል ፓይለትም ይሆናል የሚባለው ለዚህ እኮ ነው። ወጣ ወጡ ጦርነት እንትኑን 50 ካሊበሩን ሲተኩስ ዋለ። መጨረሻ ላይ ማታ 11 ሰዓት ላይ ጠበቁና በዛች በ106 ያንን እንትን መቱ። ኃይላቸው ብዙ ነው። 206 ነው ፓናርዱ ላይ ያረፈው። ፓናርዱ እንደ ሻማ ነው የምትቀልጠው። የሁለተኛ ዓለም ጦርነት ምናምን ነች እኮ እዛ ላይ ሲያዝ ያለው ላው ላይ ወድቆ ወደ ጎን ሲጥለው እሳቱ ነዳጁ አንድ ላይ ታይዞ ያለው ጥብሱ ያልኩት ጥብስ እኮ ያልኩት ስለተቃጠለ ተቃጠለ። ልብሱ ምኑም ላው ላይ ሰውነቱ በሙሉ ልብሱ ላው ላይ አለቀ። አንድ ነገር አደረጉለት እሱ እርሶ በዛ ወቅት? አዎ ጨርሰኝ ማለት አለ። አሁንም አንድ ቀን አለ በይወት አልጨርስም። ወታደር ራሱን አይገልም ገሎ ነው ሞቶ ትድናለ አልጨርስም ማለት። ከዛ ምን አደረጉ? ከዛ በጨርቅ የሌላ ጨርቅ ተቀለል ነው ውሃ አሸዋ ላይ አሸዋ ላይ ተንከባለል ነው እና እሳቱ ጠፋ። ኋላ ሌላ ጨርቅ ተቀለልኩት እንደዚሁ ቅድም ያልኩሽ እንደ ፒ ትዝም አይለም ሻራ ይሁን ልብሱ እኮ ላው ላይ አልቋል። ሚሊተሪ የለበሰው ልብሱ ላው ላይ ተቃጥሏል። ሰውነቱ በሙሉ ጨርቆቹ ይዘውት ቀይ ደም ነው የሚፈሰው ከላው ላይ እና ጨርሰተው ተቃጠልኩ ጨርሰኝ ከሱ እያለፍኩ እኔ ሌላውን ምዕራፍ እሰራለሁ። አልጨርስም ሁን ሄሊኮፕተሯ መጣች። ሄሊኮፕተሯ ማታ ውሃ ስታቀብለን በሄሊኮፕተሯ ተነስቶ ወደ ሕክምና ዳነ። ዛሬ አብረን ቁጭ ብለን ሻይ ቡና ከዳነ በኋላ አንድ ቀን አገኙት መንገድ ላይ። ምን አሉት? ያው የጓደኛ ነገር አንተ ያለው ጥብሱ የተጠበስሽው ምናምን ጥብስ የሞርታር ጥብስ ምናምን ስለው እንግዲህ ለተምጥምቦ አንዳንድ ጊዜ እንግዲህ የምን አለቅሰዋል ቢጨርስ ይኖሮ እኮ ይሄን አታገኝ። ዛሬም አለ አሁን እድር አለን የሶስተኛ ፓራኮማንዶ እድር ስላለን አሁን አንዳንድ ቦታ ላይ እንገናኝና ሻይ ቡና እንላለን። ከዛ ከሞት የተረፍን ሰዎች አሁን እድር አቋቁመን አንድ 50 ሰዎች የምንበል እንገናኛለን። አመቱ አለቃ በቀለ በላይ በሶማሊያ ወረራ ወቅት ጠላትን ተጋፍጠው ባስመዘገቡት እጅግ ታላቅ የጦር ሜዳ ጀብዱ የሁለተኛ ደረጃ የጀግና ሜዳ የተሸላሚ ነዎት። ለሽልማት ያበቃው ተግባር ምን ነበር? አዎ እሱ እንግዲህ ሜዳሊያም ያገኘሁበት ነው። ከተራ ወታደር 50 አለቅነት ማዕረግም ያገኘሁበት ጦርነት ነው። 50 አለቃ ትልቅ ማዕረግ ነው። መቼ ነበር ጊዜው? ምን ተከናወነ? ሐምሌ 5 1971 ዓ.ም ተመረተ። የዛሬ 40 ምናምን ዋርደር አውራጃ ላይ እየቆየን ስንመጣ የበዛ ዘመን የነበረው ጦርነት አንዳንድ ጊዜ እኮ አገርም በድል ትሰክራለች እኮ የምስራቁ ድል በሰሜኑም ይደገማል ብለው መንግስት ምስራቅ ላይ ድል ያደረገውን ሰራዊት በሙሉ ወዴት ወስደዋል? ወደ ሰሜን። ያ ጅጅጋ ተለቀቀ። አውራጃዎቹ እነ ዋርደር፣ እነ ደገሃቡር፣ ቀብሪ ደሃር፣
ጎዴ ሙስታይል ቀላፎ ዋርደር ጫፉ ላይ ሄደን የዋርደር አውራጃ ሶስተኛ ፓራ ኮማንዶ አንድ ሻለቃ ማት በኋላ አንድ ዋርደር አውራጃ ነው ያዘ። ከዛ በኋላ ጦሩ የምስራቁ ድል ወደ ሰሜንም ይደገማል ተብሎ ሄደዋል። የሶማሊያ የሞቃዲሾ ሶማሌ ወታደር ሰራዊት በሙሉ ዩኒፎርሙን አውጥቶ ሽርጥ ለብሶ ከኢትዮጵያ ሶማሌ ጋር ተቀላቅሏል። መለየት አቃተን። ጦሩ በሙሉ ተጭኖ በአውሮፕላን በመኪና ተጭኖ መሄዱን ሲያቅ ዚያድ ባሬ ከዛ መውደቁ ተቃርቦ ነበርና ሪሳይክል አድርጉና አቋቋማቸው። የተበተኑትን ሰብስበው አጠናከሩ። ካጠናከሩ በኋላ በቃ ማን ይቻላቸው ወገን አይደርስልን ከወገን ቀለብ አይደርስልን 6 ወር ተከበበ ዋርደር ወራጃ ውስጥ 6 ወር ከወገን ተቆርጠን 6 ወር ተከበበ። እዛ ቦታ ላይ 6 ወር እጃችን ከቃታ ሳይላቀቅ ሶስተኛ ፓራ ኮማንዶ እና አምስተኛ ብርጌድ የሚባል ሜካናይዝድ ሻለቃ ነው ምን ብርጌድ ሻለቃ የሚባል እጃችን ከቃታ ሳይላቀቅ ዋርደር አውራጃን ዘንቆች አቆየን። ህዝቡ ወደ ሰላማዊ መልሰናል እንዴት ብለን ለቃለን ሞት ነው ይሄን ቦታ መልቀቅ ብለን ምንን 6 ወር ተለቀቁት። ቦታዎች ላይ ህዝቡ የነጻነት ኑሮውን ጀምሯል። እናንተ ግን እዛ ችግር ላይ ናችሁ። ችግር ላይ ነው ያለ ነው እና ያንን ቦታ ኦባተሌ ነው የምትባለው ኦባተሌ ላይ የመጨረሻ መከላከያ ወረዳ አጠናክረን ቀጠል። በሉ ዛሬ አለ ዚያድ ባሬ ተዛሰጣቸው ሌላው ቢቀር አለ ሌላው ቢቀር ወልወልንና ዋርደር አውራጃ ያዘውን ያ ፓራ ኮማንዶ ጦር ደምስሳቸው ጧት ቁርሳቸውን ዋርደር ትበላላችሁ ምሳችሁ ቢከብዳችሁ እንኳን ደሞ ወልወል ላይ ምሳችሁን ትበላላችሁ ብሎ ተዛስ ተሰጣቸው። ሬዲዮን ጠልፍ ነበር ሰማ ነበር እና ያ አከባቢው ሰው ደሞ የኢትዮጵያ ሶማሌ ከኛ ጋር ነው ይዋጋሉ ከኛ ጋር ናቸው ነዋው። እኛ ደሞ አንዲት ኢትዮጵያዊን ሞት መፈክር አይደለም ይሄ ተራ መሐላም አይደለም የሀገር ፍቅር ስሜት መሐላማል ተዋጋን። 5 ነው በ5 ሐምሌ 5 1971 ዓ.ም 5 ታንኮች መጡ የኛን መከላከያ ወረዳ ልደመስሱ በመድፍ ከተቀጡን ደበደቡን ምሽጋችን ከጭንቅላታችን በታች ነው። አንዱን ወታደራዊ ስልት የተጠቀምንበት ትልቁ ሳይንስ ዛለም ትሬንች ይሄ ኮሙኒኬሽን ትሬንች ነው የሰራ ነው ዙራውን እንደዚህ ዙሮ የሚገናኝ ነው የሰራ ነውና እየተገናኘን ነው የምንዋጋው። ምሽጋችን አንድ ሰው ፊቱ ላይ 10 ሬሳ ታገኛለሽ አንድ መትረየስ ተቃሽ 20-30 ሬሳ ታገኛለሽ አልቻሉም። ብረት ለበስና ታንክ ግቡ ተባለና 5 ታንክ ሙከራ አረጋን የነሱ እሺ ሙከራ ሲያረግ አምሌ 5 ሶስተኛ ሻምበልን ደምስሶ የጓደኞችን ስጋ እየቆራረጠ በሰንሰለቱ እየተቀለለ ወደ ጠቅላይ ሰፈሩ ይገሰግሳል። መለስ ነው እንደምንም ብሎ ወጣ ብሎ ሲብን ስንበዛበት ወደ ኋላ ተመለሰና ከኛ ምሽክ 200 ሜትር ርቆ እዛ ጋ መደብደብ ጀመረ። ታንክ ሲባል እንግዲህ መድፍ አለው 50 ካሊበር አለው መትረየስ አለው። ኋላ እዛ ሳይ የጓደኞች ደም ሁሉ አጥንት ሁሉ አለበት ታንኩ ላይ ምን ከዚህ በላይ ምን ቁርጠኝነት አለ። መትረየሱንም ላውንቸሩንም ሁሉንም ማስቀምጬ ቦምብ እጅ ቦምቦቼንና ነፍስ ወከፍ ታጣፊ ክላሽን ይዤ ልጅነት ጥሩ ነው ይገርምሻል ማርጀት እንደዚ ወደ 9 ወደ 8 አይነት ወታደራዊ ስልቶች አሉ። የአናራ አሳሳብ የባብ አሳሳብ የምናምን አሳሳብ የጉንዳን ብዙ ናቸው። እኔ እንደ እባብ የባብ አሳሳብ ተስቤ ወደ ታንኩ ሲሄድ ጓደኞች አረ በከለ ሄደ አረ በከለ ወጣ ይላል። 200 ሜትር መሄድ ነበረብኝ ብተኩስበት የሚተኩስበት ከተኩስኩበት እዛው ቀሪ ነኝ በሰንሰለቱ ነው የሚጨፋልቀኝ መጠጋት አለብኝ ብዬ እኮ ይሰን ተከልዬ ተጠቃው ተጠጋውና እነዚህን ጓደኞቼን የጨፈለቀውን ታንክ ወይ ማውደም አለብኝ
ወይኔ መሞት አለብኝ አንዲት ኢትዮጵያ ወይኔ ሞት ማልኩት የኔ መፈክር እቺ ነበረች ደስ የምትል እቺ ሁሉ ጊዜ ካንደበት ያጠፋ አንዲት ኢትዮጵያ ወይኔ ሞት ዛሬ አንድነቷን የሚያናጉ የዚህ ዘመን ትውልድ ሰዎች አንዲት ኢትዮጵያ ወይኔ ሞት ብዬ ወጥቼ ሄድኩ ተስቤ ደረስኩበት ቦምቦቺ አርጂዲ 5 እና እንትኖች ናቸው ተፈነጣጣሪ ለታንክ የሚወረወሩ ስለሆኑ እሱን ያስኩኝና ተጠጋው አማራጭ የለኝማ ወስጄ ታንኩ ጪስ መውጫውን አጠገብ የነዳጅ ታንከሩ አለ በጣም በቅርብ ርቀት ማለት በጣም በቅርብ ርቀት ተጠግቼ ቆረጥኩኝና ሁለቱንም ጨመርኩና ሄድኩ ጪስ መውጫው ውስጥ እንዴት እንደፈነዳ ነገርሽ አልችልም እንዴት ከአንድ ከዚህ ቦታ ተነስተው 50 ሜትር እንዴት ተንደረው እንደሄደል ነገርሽ አልችልም ተቀጣጠለ ምድብተኞቹም አልበጡ በእውነት ነው ምናገርሽ ዘዋረሩ እሱም መንገዱ የሌሎቹ ታንክ መምጫ መንገድ ላይ ነበር ሆኖ እሱ መጀመሪያ መስዋዕት እንድትከፍል ነው የሄደው እሱ አረረ ጦርነቱም እዛው ላይ አበቃ ጦርነቱ እዛው ላይ አበቃ እንግዲህ ሜዳ ላይ ወጣችሁ ያንን ይከታተሉ ነበርና ጀነራል ደምሴ ወጥቶ እርሶ በመድር ላይ እንዲህ አይነት በጣም አስገራሚ የጀግንነት ገድል ሲሰሩ ከበላያችሁ ደግሞ አየር ላይ ሌላ ትዕይንት ነበር የዛን ቀን ሁለት ታንክ ነው የተቃጠለው አንደኛው ነው ያቃጠልኩት ታንክ ነው ሁለተኛው ኋላ ደግሞ ተከትሎ አንድ መድፈኝ አንድ ታንከኛ አምስተኛ ታንከኛ የሚባል ይልማ ክዳን የሚባል ወጣት ሄዶ ያን ታንካካ በቃ የኢንዱስትሪ መንደር ሆነ ያ ቦታ እና እነ ፋንታውን ተምትም የሚባሉ የስምንተኛ እግረኛ ክፍለ ጦር ዘመቻ መኮንን የእዙ ዘመቻ መኮንን ሲሲና የምትባል እንትን ነበረች አውሮፕላን ነበረች እና በዛ ቅንጅት ፈጥሮ ይዞራሉ እና ጄኔራል ደምሴ ቡልቶ አንደኛው ሲሲና ላይ ነበሩ ይባላል እኔ ካላያችን ላይ በኋላ እኔ በደንብ የሰማሁትን ነው አቃጥዬ ተመለሼ ስመጣ ጦርነታችን ላይ ወደሱ ከመሄዳችን በፊት መቶ አለቃ ያንን ታንክ በጭስ መውጫው ላይ ቦምብ ከተው እንዳፈነዱ ፎከሩ አሉ አው እንግዲህ ያው ፉከራዋ ያው ፉከራው በኦሮምኛ ነው ጌረሳ ነው የሚባለው አላቲ የጆብሬ ኮቱ አደሞዴምና ዮነጄ ሴፎኛታ ዮንዱ የፈነኛታ አጄ ሰኒ ገንገልቹ በለሲነማኪና ዱአኒ ገንገለቹ በለሲነማኪና ንንከኒን የበለሲ የባጎታ አያነባኮ አጂን በረነማላጎታ ሴት ጭፉክሬ ነው ይርኩት ምን ማለት ነው ቢሄድም አንቴ ጆፊያ ሞራና እና ጦር ሜዳን ሄድ ከሞትኩ የኔን ስጋ ትበላለ ከገደልኩ የጠላት ሬሳ ትበላለ ማለት ነው እሱ ወደዛ ሲመጣ ይያሉ ነው እየፈከርኩ ሄድኩት አራበደ እና ምን ይላሉ ያ ነው ቡና ወደ አየራችን እንውጣ ወደ አየር ስንመጣ ሳንፎክሬር በለስ ቀናኝ ያባቴ አምላክ ቀናኝ ብዬ ነው እንግዲህ ቀናኝ የኢትዮጵያ አምላክን ቀናኝ ያንተን ካቃጥዬ መጣው እዛ በኋላ ይቀጣጣላል ያ ሲቀጣጣል ይጠይቀዋል እኔን አለቃ ዋናው የእዙ አለቃ ደምሴ ቡልቶ ናቸው ደምሴ ቡልቶ በሬዲዮ መገናኛ ወደታች ምንድን ነው አለቃላችሁ 6 ወር ማንንም አይደርስልንማ እሸቱ አለቀላችሁ ታወቃል እሸቱ አበበ ይባላል ሆላንድ አለ አሁን በህይወት እሸቱ መቶ አለቃ እሸቱ አለቀላችሁ ምን ነው ይሄ ጪስ የምታየኝ ምናምን ብሎ አላለቀልንም የጣላት ሁለት ታንኮች ተቃጥለው የኢንዱስትሪ መንደር አስመስለውታል ብሎ ይነግራቻል ግልጽ አርገን ይገረኝ የተቃጠለው የጠላት ነው የናንተ የወገን ነው አሉ ሁለቱም የጠላት ታንክ የኔ ልጆች አቃጥለውት ነው ሰማቸውን ስጠኛ ሆኑ አሉ የሶስተኛው ፓራ ኮማንዶው ተራ ወታደር በቀለ በላይ የአምስተኛው ታንከኛ ምክትል መቶ አለቃ ይልማ ክዳኔ ብሎ እዛው ሲሰጥ አለቃዬ ሰማው እንግዲህ ይሄ ከሆነ ከሐምሌ ወር ነው አይደል ሐምሌ 5 71 መተመረታው አው ነው ይሄ የሆነው ከዛ በኋላ ይሄ ጀብዱ ከተፈጸመ ከአምስት አመታት በኋላ ነው ነሐሴ 27 ቀን 1976 ዓ.ም ተመረተ ባህረር ቤተ መንግስት ከወቅቱ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም ጋር ተገናኙ ምን ሂደቱ ምን ይመስል ነበር 1976 ዓ.ም ተመረተ
አጉሎ አከባቢ ነው መጨረሻ ሐምሌ 27 ነሐሴ 27 ነው የ10ኛ አብዮት በዓልና የኢሰፓ ፓርቲ ምስረታ ነበር። ሻምበል ዘይ ነኝ ጦርነት ላይ ነው ያለው። ደጎብ ገልደጎብ የሚባል ጦርነት ላይ ነው ያለው። ይተታ ባስቸኳይ ላለቃይ ለኮሎኔል ዘመዱ ኃይሌ አሁን አሉ በይውት ያልኩት ባስቸኳይ በቀለ በላይ ላክ ተባለ። ሲቀባበለኝ ኦራል እየተቀባበለኝ እየተቀባበለ ከገልደጎብ ገላዲን ከገላዲን ወርደር አደረሰኝ። እዛ ደረስኩ ምንድነው ነገሩ እንዴ? ያኔ ደሞ ርሸና እንደውን ምን አጥፍቼ ሆን ደሞ ምን አንብዬ ደብሰም ትንሽ ለነብሰም ያሰብኩ ደረስም ሲደርስ ለታላቅ ክብር ተጠርታል አለም ኮሎኔል ዘመዱ ኃይሌ ባል ልብስን አስተካክል ምናን ባል ተቀይ አሁን አውሮፕላን ይመጣል የለበስከውን ልብስን ቀይርና ምን ይቀየራል ዘው ግዳይ ላይ ነበር ግዳይ ላይ ነበርኩትና ጥሜ ምናምን እንዳለ ነውና ተነስቼ ሲሄድ ከኔ ያስቀድመው 15 ቀን የሚሸለሙ አንድ ተወሰኑ ሰዎች ነበሩና ይለማመዱ ነበር። ምንድነው መሰለህ መልስ ያለው ደብዳቤና መልስ የሌለው ደብዳቤ ለመቀበል ወደ አለቃ ለመጠጋት ወደ ፊት ሰላም በል ሜዳሊያ ለመሸለም ምናምን እኮ እንጂ ዝም ብለህ ና ይሄን 15 ቀን ይሰልጥሙ ተባሉ። በዚህ አጋጣሚ እኔ ሲመጣ እርሶ ዘግይተዋል። ዘግይቼ ይመጣው ክብራን ተመልካቾቻችን እየተከታተላችሁ የምትገኙት የፌዴራል መከላከያ ሰራዊት ሳምንታዊ ቴሌቪዥን ፕሮግራምን ነው። ከመቶ አለቃ በቀለ በላይ ጋር ያደረግነው ቆይታ በዚህ አልተጠናቀቀም። ሳምንት እንመለስበታለን። እስከ ሳምንት ቸር ይቆዩ።